ሰው አይቶ ሊሆን ይችላል እናቴ ቀድሞ ጠራ በእናትሽ ላይ መስከረም አንድ ልትሞት የነበረውን ቀጠሮ የእግዚአብሔር መንፈስ አፍርሶታል አለኝ አሚን አልኩኝ የዛሬ ሳምንት መጫለሽ ልጅሽን ይዘሽ ነው ያለኝ አሚን አልኩ የዛሬ ሳምንት ማታ ተኝቼ ያለ በግራና በቀኝ ያበጠጡቴ እንደሚፈነዳ አምል ማለት ነው እየተዘጠዘኝ እረፍት ከለከለኝ ከዚህ ሼኩ ዘይት ነበረ ቃል አውጥቼ በኢየሱስም በኔ ላይ ድግምት አይሰራም ሟርት አይሰራም ፈረሰ ይሄ ባጭ ብዬ ጸልዬ አደርኩኝ ጥዋት እንደማይሆን ቀልጦ ሳይፈነዳ ከውስጤ ጠፋ በቃ ለጌታ ክብር ለልታ ደስ ያለው ሰው ሃሌሉያ ኢየሱስ ጌታ ነው ይሄ ስትነግሪ ቀደም እንደዚህ ልብስ መልበስ አልችልም ነው ያልሽ ልብስ መልበስ አይደለም እንደዚህ ቀሚስ ነው ሰፊ ቀሚስ ለብሼ መጣሁት ያየ ሰው ሊኖር ይችላል ያ ቀሚስ ሲነካኝ በጣም ነው የሚጠዘጥዘኝ መቆም መቀመጥ አልችልም አብራኝ የመጣች ልጅ ነበረች ዛሬ አልመጣችም ይሄ ነው ማለት አልችልም ከአይምሮ በላይ ነው ህመሙ ግን የእግዚአብሔር ስም ብሩክ ይሁን እግዚአብሔር ይባረክ ነቢዩን የሰጠን እግዚአብሔር የተባረከ ይሁን ደማን ዘራችንን የሞተውን ሳይቀር አንስቶ የሚቀሰቅስ እግዚአብሔር በሷ አንደበት ስላለ የተባረከ ይሁን እግዚአብሔር ይባረክ ይህን አምላክ አመስግኑልኝ ኢየሱስ ጌታ ነው አምስት ቀን ማለት በጣም ከባድ ነው ሁለት ጡቷ አብጧል ማበት ብቻ አይደለም ስትነገረኝ እንደዚህ ያለ ልብስ አያስለብሰኝም አንደኛ ሁለተኛ ሊፈነዳ ቀርቧል አለች ወደ እግዚአብሔር ሰው ጋር ገስታውስ ገብቼ ብዙም አላወራም አለች አንድ ቃል ተናገረኝ እጅሽን ሆድሽ ላይ ጫን ያለች ጫንኩኝ ከዚህ በኋላ ተፈውሰሻል አለች ሄድኩኝ አለች ማታ ተኝቼ ያለ ከባድ የሆነ ስሜት ተሰማኝ ጣዋት ስነሳ እንደዛ አብጦ የነበረው እባጮ የት እንደገባ አላቅም ነገር የተቀየረ ታይ ደስ ያለው ለጌታ ልልታ ያመጣል ሃሌሉያ ኢየሱስ ጌታ እንግዲህ ምናልባት እንዲመጡ ብታወሩ ነገር ካለ ኢየሱስ ጌታ ሲደግማችሁ ለጌታ አጨብጭቡስ ኢየሱስ ጌታ ሲያነገብ ያለውን ገፋር ሆነ ይሄ ቤት ነው ለብዙ ሰዎች ታሪክ የተቀየረበት ቤት ነው ኢየሱስ ጌታ ድንቁ ኢየሱስ የኢየሱስ ድንቅ ሰላም አቀፍ ቤተክርስቲያን የሚባለው የህይወት ለውጥ የሥራ ለውጥ የቢዝነስ ለውጥ እርግጠኛ ሆኜ በነግራችሁ እዚህ ቤተክርስቲያን መጣችሁ ታሪካችሁ ያልተቀየረ ሰው የላችሁ እስቲ እዚህ ቤተክርስቲያን ከአባታችን ከእግዚአብሔር ሰው ካወራው እስራኤል ዳንሳ ጸጋ የቀመሰ ሰው እስቲ ቀምሳችኋል አይደል ሁላችሁም ታሪካችሁ ተቀይሯል እስቲ እሱን ለሰጠን ጌታ ለጌታ ክብራችሁ እስቲ ኢየሱስ ጌታ እሺ በፊት የምታያት ታሪካቸው ከተቀየረላቸው ኑሯቸው ከተቀየረላቸው አንዷ ሴት ስለሆነች ታሪኳ ስትነግረኝ በጣም ስላስደነቀኝ እንድትሰሙት ብዬ ነው ስምሽን ጌት መጣሽ ጌታ ምን አደረገልሽ እሺ ሃሌሉያ አሜን ኢየሱስ ያድና አሜን ከማመሰከረ በፊት ሁላችሁም እግዚአብሔርን ቆማችሁ አመስግኑ ለጌታ እስቲ ከዚህ ነው ዘመናት ታሪክ ነው ስሜን ህፃነት ነው የሆነልኝ አዲስ አበባ ገስተውስ ነው የኔን ስትሰሙ ደግሞ የእናንተ ታሪክም ይቀየራል አሜን እኔ የዘመናትን ታሪክ ነው እግዚአብሔር ይቀየረው እኔ እሱን ሳገኘው 2010 ላይ ነው ያገኘሁት ሳገኘው መጀመሪያ ላይ ገስተውስ ውስጥ አለ ያንቺ ታሪክ እግዚአብሔር ይቀየራል የናፈቅሽው ቤተሰብ ታገኛለሽ አለኝ 18 ዓመት ሙሉ ቤተሰብ አላቅም አያውቁኝም ተደብቄ ነው የምኖረው ሰርቼም አልተባረኩም ምንም ነገር የለኝም ባዶ ነበርኩ ምንም ተስፋ ነበረኝም ግን ጌታ ሲናገር ሁሉንም ይችላል ጌታ በሱ ሆኖ ለኔ ብዙ ታሪክ ነው የቀየረው 18 ዓመት ምንም ባዶ ነበረ ህይወቴ ተስፋ ነበረኝ ሞት ብቻ ነበር የምፈልገው እግዚአብሔር የናፈቅሽው ቤተሰብ ጋር ያገናኝሻል በትዳር ይባርክሻል ልጅ ይሰጥሻል ህይወትሽን እግዚአብሔር ይቀይራል ነው ያለኝ እኔ ያኔ ስጸልልኝ ህልም ነበረ የመሰለኝ ቤተሰቤንም 2012 ላይ እጄ ያገኘው 18 ዓመት ሙሉ አያቁኝም በቀየት እንዳለው አያቁኝም ነበር ግን በሰበንም በሰላም ታገኛለሽ አለኝ በሰላም አገኘው ለቤተሰቦችሽም እግዚአብሔር ደሞ ይባርካል ብሎ ዘይት ጸልዮ ሰጠኝ ያ ዘይት ወስጄ ስሰጥ ለቤተሰቦቼ ሁሉ መባረክ ሆነ ከዛ በልጅ ይባርክሻል በትዳር ይባርክሻል ስለኝ አላመንኩም ነበር እግዚአብሔር በሱ ትዳር ሰጠኝ ደሞ ቆንጆ ልጅ ትወልጃለሽ አለኝ ግን ልጅ ወልዳለሁ ብዬ ምንም አላሰብኩም ነበር እግዚአብሔር ታምረኛ አምላክ ነው እሱ እግዚአብሔር ስለሰጠኝ በጣም አመሰግናለሁ እውነተኛ አባት ነው እውነተኛ ወንድም ነው እግዚአብሔርን አክብሩላችሁ ከዚህ በላይ ያ
ነው ለዚህ ሁሉ ግን በረከት የሆነችን ደግሞ እሷ ማሚ አንቾናት መጀመሪያ ከቸርቻን ሰች እግዚአብሔር በቃ ታሪክን ቀይሮታል እንደገና ህይወቴን አለመልሞታል እግዚአብሔር አመስግኑልኝ ኢየሱስ ጌታ 18 አመት በብዙ መከራ ውስጥ የምትኖር ሴት ናት እንደምታያት አይደለችም ታሪኳ ስትናገር በመውደቅ በመነሳት የምትኖርበት ቦታ እስከምታጣ ድረስ ጎዳና ላይ ትኖር የነበረች እግዚአብሔር ሲናገር ለካ ያደርጋል አጠገብ ያለውን ደፋርግና እግዚአብሔር ከተናገረ ያደርጋል ወለ ኢየሱስ ጌታ ነው እሷ ወደ እግዚአብሔር ሰው ወደ አባታችን ወደ ሐዋርያው እስራኤል ዳንሳና ስትመጣ አንደዚህ አምር አይደለም አሁን ልጇን ብታዩ ያስቀናል ሁሉ ነገር እግዚአብሔር ታሪኳን ቀይሯል ያኔ ስትመጣ ግን በብዙ ጭንቀት ነው ተስፋ ቆርጣ ሞት ነው የምመኘዋለች ለኔ ስትነግረኝ ግን እሷ አንተ እንዴት ተናገረ ያለውበትን ሁኔታ ሳይሆን የምሆነውን ተናገረኝ አለች አንቺ ብርቱ ሴት ነው የምትሆኚው አለኝ ልጅ ትወልጃለሽ ታገቢያለሽ ደግሞ ለ18 አመት ያህል ቤተሰቦቿን አታውቅም ከቤተሰቦችሽ ጋር ትገናኛለሽ አለኝ 2011 ላይ ይሄን ትንቢሰማ 2012 ላይ ለ18 አመት የተራራቋቸው ቤተሰቦችን አገኘው ትላለች ከዛ በተረፈ ታገቢያለሽ አለኝ አገባው ትወልጃለሽ አለኝ ያ ወለድኩ ትላለች ደስ ያለው ለጌታ ደልታ ጭብጨባ ያመጣልሽ ኢየሱስ ጌታ እግዚአብሔር ታሪክሽን ቀይሯል ኑሮሽን ቀይሯል እዚህ ተስፋ ቆርጦ የመጡ በርካታ ሰዎች አሉ ደግሞ በሚዲያችን የሚከታተሉ ሰዎች አሉ ወደዚህ እንዲመጡ ወደ ገስታውስ እንዲመጡ ምናልባት የምትናገሪኝ ነገር ካለ እኔ ምለው እግዚአብሔር እሱ ስለሰጠን ብቻ ጌታ ይባረክ እሱ ባይሰጠኝ ኖሮ እኔ ህይወቴ ምን ይሆን ነበር እውነት እሱ በመሰጠቱ ብዙ ሰው ብዙ ኢትዮጵያዊ ነው የምንባረከው ግን እሱን አትንኩት በቃ እውነተኛ ሰው ነው ተናገረ ተፈጸመ እውነተኛ አባት ነው እውነተኛ ወንድም ነው እውነት አሁንም አይተን አሁንም ይናፍቃል ሰው እሱን ለምን እንደሚጠላ እንደሚከስ እኔ አላውቅም የኔ ታሪክ ተቀይሯል እውነት ታሪኬ ተቀይሯል በቃ እግዚአብሔር ከሞት አውጥቶ እንደዚህ ሊያከብረኝ ቻለው በሱ ሆኖ ነው ስለዚህ ሁላችሁም በሱ ተጠቀሙ አትንኩት እሱን በቃ እውነተኛ ነብይ ነው እሱ ኢየሱስ ጌታ ኢየሱስ ጌታ እስቲ ደግማችሁ ስለእናታችን ስለማሚና ስለአባታችን ስለሐዋርያው ለጌታ ክብር አምጡ ኢየሱስ ጌታ በነሱ ተጠቅሞ እግዚአብሔር ታሪኳን ቀይሯል ጥሩ ሰው ሆናለች ነገሯ አምሯል እቺ ለምሳሌ ልጅ ወልዳለች ደግሞ አንድ ነገር አምናለሁ ቀጣይ ሳምንት ቀጣይ ወር ቀጣይ 3 ወር ቀጣይ አመት የናንተ ነገር እንደዚህ ይቀየራል አሜን እንኳን ደስ አለሽ ደስ ያለው ደግሞ ያጨብጭብ እስቲ